tendona si heduba satashene si sa kanau basawo tra ሰላም ጤና ይስጥልን የፍቅር ቀጠሮች እንዴት ናችሁ ሰላም ናችሁ ሰላማችሁ ዝት ይበልልኝ እኔ ደህና ነኝ እግዚአብሔር ይመስገን ነው የምኖረው ሳውዲ አረቢያ ነው በቅርብ ጊዜ ኢትዮጵያ ለመግባት አስቤያለሁ ይሄ ህይወት ሀገሬንም የምፈልገው ኢትዮጵያ ነው ትውልድ ሀገሬ ጎጃም ልዩ ስሟ ቻግኔ ትባላለች በልጅነት ያግብቻ አንድ ልጅ ወልጃለሁ ከባለቤቴ ጋርም በስደት ምክንያት ተለያይቻለሁ እምነቴ ኦርቶዶክስ ለራሴ በቂ የሆነ የሚያስተዳድረኝ ነገር አለኝ ቁመኔ 1.60 መልኬ ቀይ ደግሞ እምነቴ ኦርቶዶክስ ውፍረቴ መካከለኛ ስሜ ዋይ የምፈልገው የህይወት አጋሪ እምነቱ ኦርቶዶክስ ስለ እምነቱ ተለቀው ነው የሚያቅ ሰው አክባሪ ከሰው ጋር ተግባቢ መልካም መልካም ባህሪ ያለው በመልክ ምንም መስፈርት የለኝም መልካም መልካም ባህሪ ያለው በመነጋገር ነገሮችን ቆም ብሎ ማሰብ የሚችልና በመነጋገር የሚፈታ አይነት ሰው በኢትዮጵያዊነት የሚያምን መልካም ስብና ያለው መልካም መልካም ባህሪ ያለው የራሱ የሚያስተዳድር ነገር ያለው ቢሆን ደስ ይለኛል የህይወት ምርጫ ቢሆን ምስለ ስሜ ባምላኩ ይባላል የምኖረው ሚዛን ተፈሪ ነው እድሜ 24 ነው ክብደቴ 55 ኪሎ መልኬ ቀይዳማ እምነቴ ኦርቶዶክስ ነው ተማሪ ነኝ የምፈልጋት ሴት እምነት ኦርቶዶክስ የሆነ ለፈጣሪው የተገዛች ቀይ ብትሆን ደስ ይለኛል ምንም ከምንም በላይ ግን ፈጣሪውን የምታከብር እናም ደግሞ በፍቅር የምታምን ስሜ ኤምጂ ይባላል ምኖረው ግብጽ ነው እድሜ 32 ቁመቴ 1.65 የትምህርት ደረጃ የመጀመሪያ ዲግሪ ያለኝ የሃይማኖት ኦርቶዶክስ ነኝ የምፈልጋት ሴት ታማኝ የሆነች ትሆን ደስ ይለኛል ታማኝ የሆነች ፈልጋለሁ እሺ ስሜ ኤጂ እድሜ 28 ቁመቴ 1.70 ሃይማኖቴ ኦርቶዶክስ የምኖረው አዳማ ከተማ ስራ የድርጅት ስራ በቂ የሆነ መተዳደሪያ ወይም ደሞዝ የትምህርት ደረጃ የመጀመሪያ ዲግሪ የምፈልጋት ሴት እድሜዋ ከ20 እስከ 26 ቢሆን እምነቷ ኦርቶዶክስ የሆነ እና በትዳር አክባሪ የሆነች ብትሆን ይመረጣል ስሜ ኡመር ይባላል ነው ሃይማኖቴ ሙስሊም ነው እድሜ 20 ነው ካለር ቀይ ነኝ ቁመቴ አጭር መካከለኛ የፈልጋት ሴት ቀይ ቆንጆ ሙስሊም አላህ የምትፈራው እኔን የምትወድ እኔ ስምደት ወፊ ስም ጂ ምኖሮ አዲስ አበባ ቁመት 1.75 1.31 መፈልጋት ሴት እርሚዮ ከ20 እስከ 25 የሆነ ስራ ቢኖርት ባይኖርትም ችግር የለውም ከዚህ በፊት ዳር ሳይሆን ልጅ ነበረኝ ገቢ ፓወር የግል ስራ ነምሰረው ከ10 እስከ 15000 ቀይ ቀጭን ትዳሯን የምታከብርና እምነቷን የምትፈራ ቢሆን ደስ ይለኛል።
ሰላም ሰላም የፍቅር ቀጠሮ ቤተሰቦች እንዴት ናችሁ? ሰላም ነው? ፕሮግራማችሁ በጣም ደስ የሚል ነው። ያው ብዙ ተከታይም አላችሁ። ያው እኔ ጓደኞቼ ብዙ የፍቅር አጋራቸውን በዚህ ቻናል ላይ አግኝተዋል። እንደውም እኔ ዝም ብሎ ነበር የሚመስለኝ፣ አሁን ግን ሳይ በጓደኞቼ አምኜ እኔም እስቲ የፍቅር አጋሬን ያገናኙኝ ብዬ የፍቅር ቀጠሮ ጋር የምፈልገውን ለመናገር ነው የመጣሁት። ስሜ ኤች ይባላል። እድሜ 23 ነው። ሃይማኖቴ ኦርቶዶክስ ነው። ስራዬ መምህርት ነኝ። ያው ተማሪም ነኝ ሰራተኛም ነኝ። መማር ደስ ይለኛል። ያው እኔ የምፈልገውም አይነት ሰው መማር የሚወድ መለወጥ የሚፈልግ ሃይማኖቱ ኦርቶዶክስ የሆነ ሰውን አክባሪ ከምንም በላይ በንግግር የሚያምን ሰውን የማይንቅ ጥሩ አመለካከት ያለው እግዚአብሔርን የሚፈራ ጥሩ ታማኝ ፍቅረኛ ባገኝ ደስ ይለኛል። ያው እንደምታገናኙኝም ተስፋ አደርጋለሁ። ያው እንደዚህ አይነት ሰው ካለ ሊያዋራኝ ይችላል ማለት ነው። እንዴት ናችሁ የፍቅር ቀጠሮ ቤተሰቦች? ስሜ ይባላለሁ። የመኖሪያ አድራሻዬ ወራቤ። የትምህርት ደረጃ ድግሪ ያለኝ። ወር ደሞዝ 5000 ብር። እድሜ 22። ክብደቴ ደግሞ 65፣ ቁመቴ 1.75 ሜትር። የሚፈልጋ ሴት አላህ የምትፈራ ሃይማኖቷ ሙስሊም የሆነ ስልጤ ቢትሆን ይመረጣል እና ስራ ያላት ታማኝ የሆነችና ፍቅር የሚሰጥ ብትሆን ትመረጣለች። ስሜ ገዛኸኝ ይባላል። እድሜ 25 ነው። ቁመቴ 1.65 ነው። እምነቴ ፕሮቴስታንት ነው። መልክ ጸይም ነው። ቦታ ከሚሴ ያለው ምነው። የምፈልጋ ሴት እምነቷ ፕሮቴስታንት ቢሆን እድሜዋ ከ18 ዓመት በላይ መልክ ችግር የለብኝም። ፍቅር የምታውቅ ፍቅር የምትወድ በፍቅር መሸነፍ የምትችል ኮንዲስ ይለኛል። በዛ ሰባተኛ ኮንዲስ ይለኛል። እሺ፣ አመሰግናለሁ። ስሜ ገዛኸኝ ደጀኔ እባላለሁ። እድሜ 26 ነኝ። የትምህርት ደረጃ የመጀመሪያ ዲግሪ በፋይናንስ እንድ አካውንቲንግ አለኝ። አድራሻ የሚኖረው አዳማ ነው። የሚሰራው እዛ ነው ማለት ነው። የሚፈልጋት ሴት ብሔር የትኛውም ቢሆን ችግር የለውም። እኔ ኦሮሞ ነኝ። እንዴት ናችሁ? ስሜ እንዳለው እባላለሁ። ሮ ጎንደር ስራ ሹፌር ነኝ። እድሜ 25። እኔ የምፈልጋት ሴት መልክ ችግር የለውም፣ ጥሩ ጸባይ ያላት የኦርቶዶክስ እምነት ተከታይ የሆነች። ሰላም የፍቅር ቀጠሮ፣ እንዴት ናችሁ? ሰላም ነው። እሺ፣ ስሜ ኤኬ ይባላል። የራያ ቆቦ ልጅ ነኝ። አሁን የምኖረው ያው ሳውዲ አረቢያ ነው። እድሜ 33 ነው። እምነቴ ኦርቶዶክስ፣ መልክ ቀይ ነኝ። ቁመቴ 1.76 ሜትር ነው እና የምፈልጋት ሴት ብዙም ቀይ ባትሆን አምራ መልክ ችግር የለብኝም። በቃ በጥቅሉ ማለት ነው ስራ ያላት እዚሁ ሳውዲ ያለ ብትሆን ጥሩ የሆነ እምነት ኦርቶዶክስ፣ እድሜዋ ከ24 እስከ 29 ባለው ችግር ነው። ሰላም የፍቅር ቀጠሮ አገናኞች፣ ስሜ ሸዋስ ይባላል። እድሜ 33። የምሰራው ኮንስትራክሽን ላይ መሀንዲስ ነኝ። በግል ነው የምሰራው። የምፈልጋት ሴት እድሜዋ ከ20 ዓመት እስከ 30 የሆነች የተማረች ስራ ያላት የተረጋጋች በራሷ የምትተማመን ሰውን የምትወድ እና መልከ መልካም ቆንጆ ቁመቷ ከ1 ሜትር ከ60 በላይ የሆነች